እንዲሁም ለጓደኞቻችሁ ሼር አድርጓቸው። አሁን ለጥያቄው ቀጥታ ስንገባ two small plastic sphere are given in a positive electric charge። ሁለት small ፕላስቲክ ስፌሮች አሉ። እንግዲህ እስካሁን የምንሰራቸው ጥያቄ መጀመሪያ ስለ ቴርሞዳይናሚክስ ነበር፣ ከዛ ስለ ሲምፕል ሃርሞኒክ ሞሽን ሰራን። አሁን ደግሞ ምን ላይ ገብተናል? ስለ ኤሌክትሪክ ቻርጅ እና ኤሌክትሪክ ፎርስ ምናምን ላይ ገብተናል ማለት ነው። ስለዚህ ሶስተኛው ቻፕተር ነው ኦልሬዲ። ከዚህ ወዲያ እስከ 31ኛው ያለው ጥያቄ ስለዚህ ነው የሚያወሩት ማለት ነው። እና two sphere of plastic sphere given electric positive charge አሉ 15 ሴንቲሜትር አፓርት ይራራቃሉ። repulsive force exert ያደርጋሉ 0.2 ኒውተን ማለት ነው። what is the charge of one in each other ይላል። what is a if the two charges are equal if one sphere has 4 times the charge of the other sphere ይላል። በጣም ቀላል ጥያቄ ነው። ያው ያለመዝለል ያክል ስለሆነ ሰብስቲዩት አድርጋችሁ ብትሰሩ ነው። እዚህ ጋር ፓርት ኤ ላይ in this case q1 equals to q2 ይሄንን q ብለን ብንጠራው ሁለቱም ቻርጆች ተመሳሳይ ስለሆኑ force of repulsive 0.2 ኒውተን ተሰጥቷል። ዲስታንስ በመካከላቸው ደግሞ 0.15 ነው። ከዛ q1 equals to 4q2 ሲሆን ደግሞ ለኬስቱ ነው using column ብለው force equals to k1 q2 over r square ነው ተብሏል። q1 ከዛኛው 4 ስለሚበልጥ 4q2 times q1 over r square እናደርግና ቀጥታ ሰብስቲዩት ስናደርገው force equals to k times 4 q1 q2 እኩል ስለሆኑ q square over r square ይሆናል እዚህ ጋር። ከዛ በኋላ q2ን እዚህ ጋር in terms of force እንገልጠው fr square over 4k እናገኛለን ማለት ነው። የተሰጠን ነገር ሰብስቲዩት ስናደርገው ፎርስ ተሰጥቶናል፣ ዲስታንስ ተሰጥቶናል። እዚህ ጋር ደግሞ 4k አለን ስናቃለው ይሄን እናገኛለን። ስለዚህ q1 equal to 4q2 ስለሆነ እዚህ ጋር ያገኘነው q2 ነው። q1ን በ4 አብስተን ይሄንን ቀጥታ 1.481 ሲባዛ 10⁻8 ማግኘት እንችላለን። እዚህ ጋር ደግሞ ኤክስፕሬሽን ፎር ዋን ኢች አዘር ላይ ለይሄ ቢ መልስ ነው። ለኤ መልስ ደግሞ ሁለቱም ቻርጆች እኩል ስለሆኑ ኪው ስኩዌር ስለሆነ እዚህ ጋር ሁሉም ነገር ሰብስቲዩት እናደርግና ቀጥታ እዚህ ጋር ኪውን 7.42 ታይምስ 10⁻7 ማግኘት እንችላለን። ይሄ ኤ መልስ ነው። እዚህ ጋር የምትመለከቱት ይሄኛው ሁለቱ ቻርጆች ኢኳል ሲሆኑ ኪው1 እና ኪው2 እኩል አድርገን ኪው ስኩዌር ይሆናል። ኬ እናውቃለን። ይሄ ሁሉም ስለተሰጠን ሰብስቲዩት አድርገን ቻርጁን የተጠየቅነው እዚህ ጋር what is the charge of each sphere ስለተባለ ተመሳሳይ ስለሆነ የሁለቱም ይሄ ይሆናል። ለቢ መልስ ደግሞ q1 equal to 4q2 ሲሆን ይሄንኛውን ቫልዩ እናገኛለን ማለት ነው። ያው ቀጥታ የተሰጣችሁት ነገር እንትን ብላችሁ መስሩት ነገር ነው። ቀላል ጥያቄ ነው። በዚህ መሰረት ሶልቭ ማድረግ ትችላላችሁ። እዚህ ጋር ያልገባችሁ ጥያቄ ካለ ኮሜንት ላይ ጽፉልኝ ትችላላችሁ። አጠቃላይ የስራችሁን ጥያቄ እንዲመስል ነበር። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ ሼር በማድረግ ሰፖርት እንድታደርጉ ይጠይቃሉ። ይሄን ዌብሳይት አለ፣ እዛ ላይ ገብታችሁ ደግሞ ሁሉንም ነገር የሚጠቅማችሁን ነገር ሁሉ ማግኘት ትችላላችሁ። ይሄ ቪዲዮ ደግሞ ለእህት ወንድሞች ምናምን ሃይስኩል ካሏችሁ ሼር አድርጓችሁ፣ ምክንያቱም ለእነሱ ሊጠቅማቸው ስለሚችል ማለት ነው። ስለሚገናኝ አብዛኛው ፓርት ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ኔክስት በ17ኛው ጥያቄ እስከምንገናኝ መልካም ጊዜ ይሆንላችሁ።